ይስጥልኝ ውድ ተመልካቾቻችን ኤ ፕሮግራም እየተዘጋጀ የሚቀርብላችሁ በአዲስ ዋልታ ቴሌቪዥን ነው ፕሮግራሙን ከባክስቴጅ ሆነ ከስቴጅ ላይ እንመራላችሁ እኔ እንግዳ ሷብቴ ቴዲ ነኝ ለኔስ ተመልካቾቻችን ስለ ደሞ አዲስ ህጎች ለማስተዋወስ ያክል ደሞ አዲስ ላይ የሚወዳደሩት ስቴጅ ላይ መተው ስራቸውን የሚያቀርቡት ብቻ ሳይሆኑ እነሱን ለመዳኘት ወይም በደሞ አዲስ አነጋገር ዳኞች ሳይሆኑ የቡድን መሪዎች ሶስቱ ከፍለፊታችን የተቀመጡት አብረው ከሙዚቀኞቹ ጋር የሚወዳደሩበት ልዩ የተስጦ ውድድር ነው። በዚህ ውድድር 24 ድምጻውያን ተዘጋጅተዋል። በምዕራፍ 1 ዙር 1 ላይ 8 8 ሆነው በ3 ሳምንታት ባለፉት 2 ሳምንታት እንዳቀረቡት ዛሬም ቀሪዎች 8 ሰዎች ስራቸውን ያቀርቡልናል። በተለመደው መልኩ እያንዳንዱ ዳኛ 2 2 ሰዎችን ወስዶ የመጨረሻው አትራፊ 3 ሰው ይዞ ይሄዳል። ፕሮግራማችንን ለማድመቅና ተወዳዳሪዎቻችንን ለማጀብ የአድዋ ባንድ አባላት ከምርጥ ቅንጅታቸውና ሁሌም ከማይነፍጉን ፈገግታቸው ላይ ቦታቸውን ይዘዋል። ለአድዋ ባንድ ከፍለፊታችን ተወዳዳሪዎቹ 3ቱን ቦታቸውን ይዘዋል። በወንበር 1 ላይ የሺ ደመላሽ፣ በወንበር 2 ላይ ያሬድ ነጉ፣ ወንበር 3 ላይ እግቱ። 3ቱም ዛሬ ማንን ነው የምንወስደው በሚል ልባን ጠልጣይ ፍላጎታቸው ቁጭ ብለዋል። ለዳኞቻችን ወይም ደግሞ ለቡድን አባቶች የምዕራፍ 1 ዙር 1 ክፍል 3 የመጀመሪያው ተወዳዳሪያችን ኤፍሬም አየለ። ያሳለፍኩት ሁሉ ትዝ ሲል ኤፍሬም አየለ ባላለው የመጣውት ከሰሜን ሸዋ ደራ ሰልኩላ በመትባል ትንሽ ከተማ ነው ተወልጄ ያደኩት። ነርሲንግ ነው የምማረው። የ3ኛ አመት ተማሪ ነኝ። አሁን በዚህ አመት ተመረቂ ነኝ። ደሞ አዲስ የሙዚቃ ተወዳዳሪ ነኝ። ለሙዚቃ ምን በከፍል አሁን ላይ እኔ እንትን አይለኝም፣ ምክንያቱም ውስጤ ስላለ ያሳለፍኩት ሁሉ ትዝ ሲልም ባነው ባስ ላይ በጣም ነው ማንጎራጉረው። ቆሚ ሁላ አንጎራጉራለሁና ትራንስፖርት በጣም ነው የምቸገረው። በጣም በጣም ማለት ነው ሲበዛ። አንዳንዴ ለትራንስፖርት ብቻ ይሄድና ከዛ መቀበላቸው ማለት ፋዘር የሚሰጠኛል። አንዳንዴ ከቶቼ አንድ ወንድም አለኝ ከሱ መቀበላለሁ። ይሄክ ማለት ነው ትራንስፖርት ዳር የለኝም እኔ እንደዚህ በጣም ስለማፈር እንደዚህ ገንዘብ ስጡኝ ያላቸው የእጄ ቤት ቁጭ ላለውና ማለት ቁጭ ብዬ በቃ ዛሬ እኮ አዲስ አበባ ልወርድ ነው ምናምን በቃ ምናምን ትራንስፖርት የለም ምናምን ሲሉኝ በቃ አለኝ ነው የምላቸው። እንደዚህ ተግደርድረው ምናምን ካልሰጡኝ እኔ በቃ ማለት አልቀበልም፣ እንደዚህ ደስ አይለኝም። እኔ እንዳውም አንዴ ከአዲሱ ገበያ እስከ ፒያሳ አሰቡ ርቀቱን በጣም ረጅም ነው። በፀሐይ የሚሄድበት አለ። ሌላ ቦታ ማለት ስለ ሙዚቃ ምናምን ሲባልም የሆነ ነገር ቦታ ሙዚቃ አለ ሲባልም ይሄዳለሁ። በቃ በእግሬ እስከ 4 ኪሎ ይሄዳለሁ። ከአዲሱ ገበያ እስከ 4 ኪሎ ሂጅ አውቃለሁ። እንደውም አንድ ጊዜ ባዶ እግሬን ሄድኩበት ማለ ባዶ እግሬ ሄድኩበት አለኝና እሱን መቼም አልረሳውም። ሰላም መካ ያገሌ ሰላም መካ ሰላም መካ ያገሌ ሰላም መካ አርከፉን የያይሜቴ ሰላም እዚህ ዳይሬክተር ሆኜ ከመጣሁ ጀምሮ ሳየው በጣም ብርቱ የሆነ ድምጻዊ ነው። ድምጽ ላይ ነው የሚሰራው። እንትኑ ተሳክቶለት ያው እንደ ሰው ደረጃ ላይ ደርሶ ደስ ይለኛል። ባይ መጀመሪያ የፈጠረኝን አምላክ ሉል እግዚአብሔርን ላመሰግነው ፈልጋለሁ። ከዛም ዝቅ ሲል ደግሞ ቤተሰቦች ከቤ ደግሞ የሥራ ጓደኛዬ በጣም በጣም ነው ማመሰግነው። ብዙ ጓደኞችም አሉ። ያው ለሁሉም ይደረሳቸው ብዬ አስባለሁ። በዓል መስላል ዛሬ ያው ግድ ነው። ምን አስመልክቶ ነው? ያው እንግዲህ የምጫወተው የበዓል ስለ እሺ፣ እናመሰግናለን። መልካም እድል ኤፍሬም፣ ይሄ መግባት ትችላለህ።
አጨዳው አማን ኤፍሬም አየለ በጣም ደስ ይላል። በመጀመሪያ አነቃህን አላግደረደርከን ማስተያየት ለመስጠቱላ አንተ ስት አንቺ ሲጣል ተባባን በጣም ደስ ይላል። አቀራረብህ እንደነገርኩ ነው ምንም አልጻፍኩም እንደዚህ ኤክስፔክት አላረኩም። የመጀመሪያው የምርጫ ዘፈን እንደዚህ አነቃናል በያላሰብኩም ደስ የሚል አቀራረብ ነው። እኔ ተመችቶኛል። ወደ ቀጣይ ዳኞቹ እንደ በጣም ደስ የሚል አቀራረብ ነው። በጣም ቆንጆ ነው። በቃ በደም ከለርህን ማንነትህን በደም የሚያሳይ ነው።
አቀራረብ ፈገግታ በደም ሙዚቃው ማዳመጥ ጆሮ ሁሉ ነገር በጣም ቆንጆ ነው ሌላኛው ሙዚቃ ላይ ምን ያህል እንግዲህ ያውን ሞር ሪትሚክ ብዙም ያስቸግር ነገር አይደለም ምቅብብል ነገር ስለሆነ ስለዚህ እንደዛ ደሞ አይተን ምን ያህል መሄድ ትችላለህ የሚለውን ደሞ እያየን እንገምታለን ለአሁኑ በጣም አሪፍ ነው የሰራው በጣም ቆንጆ ነው ምንም አስተያየት የለኝም በርታ ወደ ሁለተኛው ተወዳዳሪያችን ልናልፍ ነው በዚህ ክፍል 3 ላይ ካለፉት ሁለት ውድድሮች በተሻለ የሴቶቻችን ቁጥር ጨምሯል ዛሬ በርካታ ተፎካካሪዎች ሴቶች ናቸው ሳባ በርሄን ወደ መድረክ ዌልካም ሳባ እንዴት ነሽ ደህና ነኝ እግዚአብሔር ይመስገን ከዚህ ሁለት ውድድሮች ላይ ተሳትፈሽ ታውቂያለሽ አላውቅም ትምህርት ቤት መድረኮች ላይ ምናምን ሳቀርበሽ ታውቂያለሽ አዎ አዎ ሚኒ ሚዲያ ላይ ነው ስለዚህ እንዴት ነው ይሄ ውድድር? ይሄ ውድድር ከባድ ይመስላል ግን እወጣለሁ ብዬ አስባለሁ። መልካም ድልዛ። እሺ እሺ እሺ። ሀገሬ እንደሰው ራንቺ እንደሰው እንደሰው አይደለሽ። ስሜ ሳባ በርሄ ይባላል። ተወልጄ ያደኩት ድሬዳዋ ነው። ቴሚስ ትያትራል አርት ተማራለሁ። ከቴሚስ ሌላ ፋዘር ቤት ተማራለሁ። ሆኞን ሾይን ዳሉሽ ተላላ የሞተልሽ ባፈር ተበላ ይመርሳሉ የጀግና ጽም ልጅ ያለው ብዙ ሙዚቃ ስዘፍን አላስታውስም ምክንያቱም በቤተክርስቲያን ያደኩት እያደኩ ስመጣ ወደ ቲያትር ሆነ ልቤና ክበባቶች አሉ ድሬዳዋ ላይ እዛ መሳተፍ ጀመርኩ ዘፈን አልዘፍንም ነበር ግን ወደ ሙዚቃ የቲያትር ምናምን ምናምን ወይኔ ድምጽሽ ይባል በዛው ኮንፊደንስ ይያለኝ በድምጼ ምናምን ወደ ሙዚቃው ገባሁ ምን አዝማሪ ብሆን የዜማን ጥግብኩል መቼ ሞት ያስነሳል ካንተ ዝምታኩል አባቴ ብቻ ነበር ማይደግፈኝ ሙሉ ቤተሰቦቼ ይደግፉኝ ነበር ለዛ ለኔ ብዙ ከባድ አልነበረም ልጅ ያለው የአስቴር አወቀ ሙዚቃ በደንብ ሰማለው ምክንያቱም ታላላቅ ወንድሞቼ ይሰሙት ስለነበር በካሴት የታምራት ሙዚቃ ሰማ ነበር ካደኩ ደግሞ የጂጂን በደንብ በኮንፊደንስ መዝፈን ችያለው እና የጃኑ ባንዶች አሁን ላይ በደንብ መዘፍናቸው እነሱ የፍቅር አዲስ በደንብ እየሰማዋቸው መዘፍናቸው እነሱ ናቸው አሁን ላይ የተለያዩ ስሜቶቼን ነው የምገልጽበት በሙዚቃ ማለት ነው በሙዚቃ ብዙ ነገር ሊባል ይችላል ስለዚህ ሙዚቃ ይሄ ነው ብዬ መገደብ አልችልም ግን ለኔ ሙዚቃ ብዙ ነገር ነው ገና ሳይ ፍዝዛልኩኝ በማውደድ ቤተሰብ ምናምን ስለሌለ ያው ከጓደኞቼ ጋር ነው የምኖረው አንድ ቤት ተከራይተን ስለሶስት ነው የምንኖረው ያው ጓደኞቼም እንደኔ ሙዚቀኞች ናቸው አንደኛው ገጣሚ ነው ገጣሚ ስላለ እኔ ዜማ አግዘዋለሁ ስለዚህ ዜማ በደንብ እሰራለሁ ብዬ አስባለሁ አሁን ላይ የራሴ ስራዎች አሉ የተለቀቁ ዩቲዩብ ላይ እዛ ላይም እንትን ያልኩት አለ እንደና ደግሞ የፊልም ማጃቢያዎችም እሰራለሁ ማሪን ብዬሻለሁ ሞትብሻለሁ ሰሆኖ ስተትን የማይሰራ የለም ሳባ ማለት የውነት እንዲበቃ ለመግለጽ የምትከብድ አይነት ሰው ነች የውነት ማለት ነው ሙዚቃ ላይ ያላት ኤክስፒሪየንስ ያስደነግጣል ለሙዚቃ ያላት ፍላጎት በጣም የሚገርም ነው እሷ ጉሮሮ ላይ የሚከብድ ሙዚቃ እኔ ሰምቼ አላቅም የውነት ለመናገር ግጥምና ዜማ ትሞክራለች ከዛ ባሻገር በጣም ጎበዝ ተዋናይ ነች በጣም ጎበዝ እንዲሁ እኛ በእኛ ክሩ የሰራ ነው ምን አዝማሪ የሚል ፊልም አለ እዛ ላይ በትወናና ሙዚቃው ላይ የተሰሩ ሳውንዶች ስኮሮችን ዜማ ተሳትፋበታለች ቆዳይም ተገፎ ይሰራልሽ ጫማ አጥንቴ ሚከስከስ ላንቺ ከተስማማ ከድሬዳዋ ስመጣ ሌላ ዶክተር እና እንደሆንላቸው ነው የሚፈልጉት የነበረው ቤተሰቦቼ ግን ይሄንን መርጬ ነው የመጣሁትና በቃ ስኬታማ ሆኜ ባይን በጣም ደስ ይለኛል ቤተሰቦቼ እንዲሁም ደግሞ ለራሴ ምክንያቱም ቆርጬበት ስለመጣሁ ይሄንን ወድ ደግሞ ስፔሻሊ በጣም ባሸን ደስ ይለኛል ህመምስ ይጎዳል ምንኛ ቢችሉት እንደ ደስተኛ ማድና ደጂ
ሳባ
ቆንጆ ነው በጣም የምትጮቹ በጣም አሪፍ ነው ታለንት አለሽ በደንብ ውድድር ባይሆን ኖርማሊ በቃ መስራት የምትቺ ሰው ነሽ የትም ቦታ ማለት ነው ውድድር ሲሆን ግን ያው የተወሰነ መበላለጥ ለማበላለጥ ደግሞ እንከን መፈለግ ያለ ነገር ስለሆነ እነሱን እነግርሻለሁ ጥሩ ነገርሽ ምንድነው ክሊን ቮይስ ነው ያለሽ ማለት ምንም ዲስቶርሽን ነገር የለው ማሪፍ ነው በቃ ቶንሽ በደንብ ክሊን ነው እሱ ነገር በጣም አሪፍ ነው ወድጄዋለሁ ከዛ ደግሞ ቅሪያ ላይ ምንድነው አለመቆየት ሙዚቃው ላይ አለመሆን ውድድር ነው ብሎ ማሰብ መፍራት በቃ ወይኔ ካውን አይነት ነው የሚመስለው እንዶ ተበላሽ ተበላሽያልሽ እና መሃል ላይ መውጣት በዛ ሁኔታ ውስጥ መደናቀፍ ያ ነፃነትሽን ስካጣሽ ማድረስ የምትችይውን መንገር የፈለግሽውን ያልልክ አትደርሽም ያግድሻል ማለት ነው ስለዚህ መርሳት እሱ ማረግ መቻል አለብሽ ያም ደሞ ሌላ ምን ችግር አመጣ ተንፋሽ በቃ ኢነርጂ ማጠር ማለት ነው ስለዚህ ይሄ ሁሉ ኢነርጂ በርግጥ የብሪዚንግ ኤክሰርሳይዝም መስራት ሊኖርብሽ ይችላል ግን ከምንም በላይ በራስሽ መተማመንና ነፃነትሽን ማዳበር ነው የሚጠበቅብሽ ታለንት ነሽ ተፈጥሮአለሽ አሪፍ ነው በርቺ ሃናን መስለሽኝ ዝም ብዬ ያያዩሽ ነበር የድሬዳዋ ልጆች ደስ ትላላችሁ እኔ ለጠይቅሽ የፈለኩት ብዙ ልምድ የለሽ ማረ ከባንድ ጋር ምናምን ማንንም እናት ወድ ውስጥ የለመደ የለም እኔ ምነግርሽ ከዚህ ውድድር በኋላ ጎበዝ ሙዚቀኛ እንደምትሆኚ በሰማሁት ነገር ተረድቻለሁ የሆነም በቃ አንጀት የሚበላ ድምጽ አለሽ ማለት የታመቀ ነው ደስ የሚል ምንም የተሳሳትሽ እንኳን ቀልባችንን ስትገጂን ነበር በድምጽሽና በርቺ ነው ምልሽ ያው እንደነገረችሽ ፍራቻ ውስጥ ስለነበርሽ ነው ኮንሰንትሬት ማድረግ ያቃተሽ ባንዶቹም ሲከተሉሽ ነበር ስትስቲና ባንዶቹም በዚያ አጋጣሚ በጣም ነው ማመሰግነው እምነግርሽ ከእግዚአብሔር ጋር ትልቅ ሙዚቀኛ ትሆኛለሽ አመሰግናለሁ እኔ የወደድኩት ነገርሽን ኪውስጥ ነሽ በጣም ቀደስ በሚል ሁኔታ ልትወጪ መስለኝና ግን አትወጪም በቃ እዛው ነሽ እሱ ነገር በጣም አሪፍ ነገር ነው ብዙ ሰው የሌለው ነገር ነው የሺ እንዳለችው ፈርተሽ ነበር ወይ የሆነ ያው ውድድር ስለሆነ ስለዚህ እሱ ለማባረር ሞክሪ አፌክት ያረግሻል ሌላ በጣም ደስ አንጀት የሚበላ ድምጽ አለሽ እነቱን ነው ሁሉም ነገር ቆንጆ ነው አይሻለሁ ድጋሚ ቢያስባል መልካም እድል ንብ ኢንተርናሽናል ባንክ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ይላል ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ባህር ተጠመቀ ታቦታት ከመንበራቸው ወርደው በዝማሬና በእልልታ ታጅቦ ተጓዙ ከጊዜው ጋር የዘመነ የባንክ አገልግሎት ቅልጥፍናና ተደራሽነት ስኬትን ከታታሪው ንብ ባንክ ለእናንተ የሚመጥኑ እጅ መንሻዎቻችን ናቸው በአዲስ አሰራርና በቀለጠፈ ዘመናዊ መንገድ እንኳን አደረሳችሁ እያለ የመጣው ታታሪው ባንክ ንብ ኢንተርናሽናል ባንክ አዲስ ምዕራፍ አዲስ ስኬትን ይመኛል ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይሰሯል ቀልብ እንደ ጥሎብኝ ቅዳሜ ነው ዳታለሁ እንዲሁ ሳያት አማላይት መስለኛለች አይ ደመናውም ሄደ ዛሬ መድረካችን ሙሉ ነው ከግራም ከቀኝም እግዚአብሔርና ሰይጣን ይታረቁ ብዬ ሽምግልና አልቆንኩም የዛ ሰው ሁሉ አይን በሆነ ሜጋዋት ቢቀየር የአንድ መንደር መብራት ስቶቭ ምጣድን ጨምሮ ከበር ማድረግ እንደሚችል ነው እቤት ሳምኳኮ ማዘር ሌላ ሰው መስያት ሚካኤል የለም ማለት አጀብ አጀብ እንደዛ ነው የሚሉት አልስጣፋባቸው አጀብ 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 አጀብ
ወደ ሶስተኛው ተወዳዳሪያችን አልፈናል። ሆድሽ ላሰሩ ላስተዋልሽ ሁሉ ባታነታት ቀርመሽ ባታስከፊ ቃልሽን ባታጥፊ ወራከ አብደላ ባላሉ ወታራ ስቆፋውልካ ዘርቲ ይባልበት አከይን ኮሌጅ ያደኩት ሙዚቃ ጅማሮ በዛው በስኳር ፋብሪካ የሙዚቃ ክበብ ውስጥ ነበር የጀመርኩት። ከዛ በኋላ ከፍ እርቢያችንን ከፍ እያለ ወደ ጉርምስናው ነው ስመጣ ወደ ክለብ ስራ መፍራት ጀመረ። ድምጻይ ነበረች እናቴ እና ያው ከቤተሰብ የመጣ ነው ጥበብ በድዋና በጸሎት ያገዘኝ በጣም ወዳቸው ሙዚቀኞች አሉ። ቴድሮስ ታደሰ በብዛት ወድለታል። አሁን ቴድሮስ ታደሰ በእኔ ላይ ክለብ ውስጥ ይሰራው አልፎ ደስ ይለኛል። በእኔ ላይ ላንጎራው በእኔ ላይ ምን ነው በእኔ ላይ ፍቅር በእኔ ላይ በእኔ ላይ ምን ነው በእኔ ላይ መውደድ በእኔ ላይ በእኔ ላይ ግፋዩን ሞይ የመውደድ ሾህ ያያዙ በእኔው ጠብቆ ሳለ ምነው ደንገጠር ገፋል። በክለብ ስራ ነበረ ስኖሬ ነበረው። ያው አጋጣሚ እንትኑ ክለብ እንትኑ ተዘጋ። ወደዚህ ወደ አዲስ አበባ ደግሞ ያው የክለብ እንትኑ ስራዎችን ለመፈለግ ነው ወደ አዲስ አበባ የመጣው። ክለብ ስራ በመፈለግ እያለው ነው የዋልታን የሙዚቃ ውድድር ሰምቼ ወደዚህ የመጣው። ሙዚቃ ምርጫዎችን አስተካክዬ በረምት ኤክሰርሳይዝ እያደረኩ ውድድሩ ላይ ጥሩ ተፎካካሪ መሆን እፈልጋለሁ። ራሴን ሆኜ መውጣት እፈልጋለሁ። ራሴ ሙባረክ የሚባል ሙዚቀኛ መሆን እፈልጋለሁ። እንደኔው ሰውነት ያንቺ ሚፍቀድልኝ ለመናለ ዘንብት ከልብሽ ማህደር አለቀደኝ
سيتا تلاني تنور بينا اثربش سلام ماتن من يدر غلف ما بلاشين اتورني اريان ايموش اتوماتك من اين اتفر لمساسات فتوما تشكو اتمطبني وريسا نقاتي انا قلوبا سيجيبي بيتي يا لبي وراشي يا لبي وراشي የኪ ችግር የለብህም የሪትም ችግር የለብህም ሁሉም ነገር ድምጽህም ያምራል ቆንጆ ነው ግን ማይክ አጠቃቀም ችግር አለብህ ለኔ ማለት ነው ከባንድ ጋር የመስራት ልምድ አለህ ቀኔ ታየኝ ማይክሮፎን አጠቃቀምህ ላይ ብቻ ነው ከዜማ ዜማ ስትሄድ ራስ ለስለስ ካለው ወደ ጠንከር ካለው ስትሄድ እሱ ልዩነት ራስ ለማወቅ ይከብዳል ዘፈኑ ለማያውቀው ሰው ማለት ነው ገባህና እሱ ላይ መስራት ብትችል ሌላ ግን ምንም ችግር የለብህም በጣም ጎበዝ ነው እሺ ደስ ይላል በጣም ደስ የሚል አቀራረብ ነው ያሳየህ እኔ ለነገር የፈለኩት ለቃላቶች ያለህ ክብር ማለት የግጥሞቹን ስሜቶች ስትላቸው የምትገልጥበት የሰውነት ስሜቶች በጣም ደስ ይላሉና እያየሁ ነበርና በጣም ደስ ይላል ከዛ ባሻገር ዘፈኑን ታቋለ በጣም አረበሽከንም ይሄ ስትረስ ምናምን አላየውብ ትንሽ ሪትሙን ብትመስል ብዬ ደሞ የሆነ ሰዓት ልትለው ተሞክርና ተተዋዋለ እንደዛ ሚንጆይ ብታረገን አሪፍ ነው እኔ ተመችቶኛል እሺ ሙባረክ በጣም ጎበዝ ድምጻዊ ነህ በጣም አሪፍ ድምጻዊ ነህ ትልቅ ደረጃ መድረስ ትችላለህ በደንብ ሙዚቃውን ተዋህደዋል ምናምን በጣም ትልቁ ግን እኔ ለነግረም ፈልገው ማለት ነው ቶን ብዙ ጊዜ ኤፍሬም ቶኑን ማምጣት በጣም ነው የሚከብደው ለመሰለ አንተ አሁን ድምጽ በጣም ኤነርጂቲክ የሆነ የሆነ ቦታን ሰማዋል ላይክ ቼስት ቮይስ ይገፋል በደንብ እሱ ደግሞ እንደዛ ሲጫወቱ አይመጣለትም ያቶን ሶ እሱ የራስ የሆነ ጫውት ዘዴ አለው እና ያንቶን ማምጣት በጣም ለብዙ ሰው ይከብዳል ጥቂት ሰዎች ላይ ነው የኤፍሬምን ሙዚቃ በዛ አይነት ቶናሊቲ ውስጥ ምን ሰማው ብዙ ሰዎች ቆንጆ ድምጽ አላቸው ግን እዛ ቶን ላይ ማቻ ያረጋል ገብቷል አይደል በጣም ጎበዝ ድምጻዊ ነህ በደም ቼስት ቮይስ ኢነርጂቲክ ነህ ከዚህ በላይ ላውድ ሆነ መስራት የምትችል ምናምን ነህ ይሄኛው አንታውን ያለ ማምጣት ትልና ምን ታረጋለህ የሆነ ሰዓት ላይ ቼስት ቮይስ ከዛ ሄድ ቮይስ ምናምን ይቀላቀልና ዳይናሚክሱ እንዲህ መሄድ አሁን ቢቀዳ ማለት ነው
በጣም ዌቭ ነው የሚሆነው ዌቭ ቦይቭ ነው የሚሆነው እንት ላይ በታዩ ኪዩቤዝ ላይ በታዩ ማለት ነውና እሱን ማስመቻል አለበት በተቻለ መጠን ከቶንህ ጋርና በቃ ተለቀህ ልትሰራው የምትችለው መምረጥ መቻል አለበት በተረፈ በጣም ተፈጥሮ አለ በርታ ማለስ ማማ የኤፍሬምን በራስህ ቶን ስለዘፈንክ ነው ደስ ያለኝ እኔ ኤፍሬምም የራስህ ቶን አለ በጣም እንወደው እና ከብረው ከትውልድ ትውልድ የመጣ አርቲስት ነው ሙባረክን ያየሁት በራስህ ድምጽ ነው ኤፍሬምን ስትጫወት በራስህ ድምጽ ተጫውታ አዝናንተኛል ወይ ነው ያ ስሜት እኔ ተሰምቶኛል የሷም ማሳብ እንደዛው ነው አሁን ምጠብቀው ከለር አለ ለካ አንድ የሆነ ሙዚቃ ስሰማ ያ ከለር ዶሮይ ላይ በቃ ብዙ ሰው የሚጠብቀው ከለር ካጣ ይሄ ሙዚቃ ባይነካ ይላል እንግዲህ እኔም ተሳስቼ ሊሆን ይችላል እኔ ደግሞ ሙባረክን በእንደዚህ አይነት መንገድ ስላየሁት ነው ደስ ያለኝ በራስህ ከለር ብዙ ዘፋኞች የሰውን ከረል ወርሰው ነው ራሳቸውን የሚያጡት ብዙ ጎበዝ ዘፋኞች እኛ ኢትዮጵያ ውስጥ አሉ ግን ብዙ የሰውን በማስመሰል ጊዜያቸውን እንትን ይሉና ወደ ራሳቸው ሪከርዲንግ ሲመጡ የራሳቸውን ከለር ያጣሉ ያ ነገር የለብህም አንተ ራስህን ያሳየኸኝ ለኔ የሽን ሐሳብ ለመቃወም ሳይሆን የኔንም ሐሳብ የሷንም ሐሳብ ወስደህ እንደሚጠቅምህ አርገህ ማለት ያሬድ ያለውን በትክክል እስማማለሁ ሰዎች የራሳቸውን ከለር መያዝ አለባቸው ልክ ነው ያ ማለት ግን ሊሰሩ የሚፈልጉትን ሙዚቃ በተፈለገው ልክ በዛ ጣዕም ዴሊቨር ካላደረጉ ዋጋው ምኑ ላይ ነው ስለዚህ ከለር አልጣመሽም በራሱ ከለር አሁን በሱ ከለር አልጣመሽም ትክክለኛ ከለሩ ይሄ አይደለም ለዛ ነው ያልኩህ ያንተ ከለር ይሄ አይደለም በጣም ሻውት የሚያረክ ከለር እንዳለ ያስታውቃል በደም ላይ ገፍተ መጫወት የሚያስችል ከለር እንዳለ ያስተውቃል ሆም ብለህ እዛ ውስጥ ለመግባት ስለተደበክ ነው ያልመጣው ይሄ የኔ እይታ ነው እንወዳለ ቀጣዩ እና ያለ እናመሰግናለን የቡድን ኃላፊዎቻችንን ክርክር ካስተዋላችሁት ተወዳዳሪ እንደመሆናቸው መጠን የየራሳቸውን ሐሳብ መስጠት መብት አላቸው የተመቻቸውንም ያልተመቻቸውንም የሚደብቁትንም የማይደብቁትንም መናገር መብት አላቸው ምክንያቱም የቡድን ኃላፊዎቹ ራሳቸው ተወዳዳሪ ናቸው አራተኛዋን ተወዳዳሪያችንን እስቲ እንተውቅ ይሮ ባላል እስቲ ስለስምሽ ነገር ይመጀመራ አመሰግናለሁ ዶላር አብረማን ባላል ዶላር እንዴት ተባልሽ ያው እኔ ተወልጄ ያደኩት ድሬዳዋ ከተማ ነው ድሬዳዋ ላይ ጨርቃ ጨርቅ የሚባል ፋብሪካ ነበር እናቴ ዛት ሰራ ነበርና የሰራተኛ ቀነሳ ተብሎ እኔ ነርጉዞና ተቀነሰችና የጉልበት ድካም ምናምን ነበር እኔና ብዙ ብር አገኘች እኔን ኮለደች በኋላ ስለዚህ ዶላር በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮ ብትውበ መስለው ብጨረቃ ናለኝ እንጫወት ለሊቱስኪ ነጋ ስሜ ዶላር አብረማን ይባላል ተወልጄ ያደኩትኝ ድሬዳዋ ከተማ ነው አስተዳደጌ የዛና ክል እንደዚህ የሚባል አይደለም እናቴ ጨርቃ ጨርቅ ነበር የምትሰራው ድሬዳዋ ጨርቃ ጨርቅን የማያውቀው ሰው አለ ማለት ይከብዳል ድሬዳዋ ጨርቃ ጨርቅ ነበር የምትሰማው የስሜም ስያሜ የመጣው ከዛ ነው ለመጀመሪያ ጊዜ መድረክ ላይ ተጫወትኩት ሙዚቃ የማሙድ ተውልመድ ይባላል ተሶ የሄደን ሰው ገላይ አትበል ከለላይ ሰው ልመድ ገላይ መውደድን ለራቀ ገብቶ ለሄደ ሰው ገላይ ደሞ ሚከደን በቃ ታስታውሰው እዚህ ወደ ዋልታ ስመጣ የሆነ ጊዜ ላይ ለውድድር ኦዲሽን ምናምን ለመውሰድ ስንመጣ ክርስቶስ በሚያቀው መመለሻ አልነበረኝም እና ይሄ ሁሉ ሐስል ግን ለሙዚቃ ብዬ ነው መከፍለው ራሴን ሆኜ መኖር እንታውቃለ ልምዴ ነበር ታዘብኩት ይሄን ምድር ጣፋጩ ጊዜ ሲመር በጣም ነው ሙዚቃ ሞዶ በጣም ከምነግር በላይና ልጄን የአምስት አመት ልጄን ለእናቴ ሰጥቼ ነው ወደ አዲስ አበባ የመጣሁትኝ ውድድር ለመሞከር የሆነ ውድድር ለመሞከር ነበር የመጣሁትኝ መቤቴን ጊዜ አሳልፈው የሆነ ቦታ ላይ ደርሼ ደማኝ
ለእናቴም በጣም እጅግ እንጃ አላቅ የሚደነቅ ነገር እንደማደርግላት አቅ ኦሬዲ ማሳረፍ ፈልጋለሁ እናቴ አሁን ማረፊያዋ ሰዓት ነውና ማሳረፍ ፈልጋለሁ በጣም ማሳረፍ ፈልጋለሁ እናቴ ሀዘኔን ደብቄው ሰው መሃል ማረሬ ወይ ምን ይጠቅምሃል ምን ይጠቅምሃል ምን ይጠቅምሃል ሎም ትጫወታለች ሃይ ፒችንም ትጫወታለች ችግር የለባትም እና በደንብ ሙዚቃን በደንብ እንዴት ነው ተዋህዷታል ብዬ ነው የማስበው እንደኔ ናፈክሽኝ በህልሜም በውኔም በሀሳቤ ታየሽኝ ሀገሬ ናፈክሽኝ ግባዲስ አበባ
ዶላር ስምሽ ነው ዶላር ስንት ከገባ ተወልደሽ እንደሆነ ይሄን ስም ይሰጥሽ ጎበዝ ነሽ የመድረክ ሰው ነሽ ቮካል ብቻ አይደለም አንድ ሰው የመድረክ ሰው የሚያረጋው በያስባለው ብዙ ነገሮች አሉት ነጻነት የሚጋባ ስሜት ደስታሽ ፈንጠዚያሽ በደንብ ነው የሚጋባው እንደሱ አይነት ነገሮች በጣም ቤዚክ ናቸው እሱን በጣም ወድጄልሻለሁ ትንሽ ኪ ላይ ያለሽ ነገር የበለጠ ከዚህ በላይ መስራት ይተበቀብሻል ባይነኝ ውድድር ስለሆነ ያንዳንዷ ትንሽ ነገር ከሰዎች ጋር አወዳድሩ እንድታልፊ እንድትወድቂ ያረጋሻል መድረክ ላይ መስራት ትችያለሽ ከውድድር ውጭ ምንም ችግር የለውም መስራት የምትችይንሽ ሙዚቃ ላይ ግን አሁን ኪ በጣም የሆነ ቦታ ላይ ከኪ ትፈርሻለሽ በጣም በቃ በጉልህ ማለት ነው በሚታይ ሁኔታ እንደዛ ከሆነ የሙዚቃውን ለጆሮ ሰው ዝም ብሎ አይኑን ጨፍኖ ለስማሽ ቢል ደስ ማይል ነገር ሊሰማ ይችላል እያየሽ ከሆነ ታዝናኛለሽ ከነ ሁለ ነገሩ ማለት ነው ሶ ሞር ፒች በደንብ ቅኝት በደንብ ራስን ለመቃኘት መሞከር እሱ ላይ ብትሰሪ በጣም ጥሩ ትሆኛለሽ አሪፍ ነው በርቺ እኔ የምሰጥሽ አስተያየት በጣም ጎበዝ ዘፋኝ ነሽ ግን ኤነርጂሽን ብትቆጥቢ ጥሩ ይመስለኛል እንዳይደክምሽ ማለት ነው እኔ መጀመሪያ ዙሩን አሪፍ ኤነርጂ ካለሽ የማይደክምሽም ከሆነ እኮ በጣም ቆንጆ ነው ግን ለምሳሌ ለላሊ ለሊ ላለ እሱ ጋር ስደርሺ እንዳይደክምሽ እየፈራሁ ነው ነበር ውስጤና የሆነ ነገር የተሰማ ይመስለኛልና ኤነርጂሽን በደንብ ቆጥቢ ወይ ደግሞ የሆነ ቦታ ጨፈረሽ አየር በደንብ መጠቀም የማይጠበቅብሽ ቦታ ላይ እንዳልብሽ መልቀቅ ትችያለሽ ተረድተሽኛል? አመሰግናለሁ። ያው እነሱ የሰጡሽ አስተያየትን ተቀብለሽ ከነሱ ምክር አኳያ ምክራቸውን ስሚ ለኔ ተመችተሽኛል እና አመሰግናለሁ። እንዴት ነበር? አሪፍ ነበር። በእውነት ትንሽ ያስፈራ ነበር ግን አሪፍ ነበር። ምንም የሚያስፈራ ነገር የለም። አረን በጭራሽ ወደ መቀመጫሽ ከመልክቶች በኋላ ቀሪ ተወዳዳሪዎች የመጀመሪያ ሰራቸውን ያቀርባሉ መልክቶችን ተከታትለን እንመለስ መልካም ጊዜ ቦበቱ እጅን አፍላኛስ የተንጣለለ ግቢ እዚህ መዲናችን አዲስ አበባ ውስጥ ይፈልጉ ወደ መድን ስኖው ዋይት ኤንጀልስ ፓላሲ ነው የተፈጥሮ ውበትን ለሰው ልጅ መንፈስ እርካታ በሚሆን መልኩ አሰናድተናል አድንቀው የማይጠግቡት ድንቅ መድን ዲኮር መልክቶችን ተከታትለን ተመልሰናል አምስተኛ ተወዳዳሪያችን ላይ ደርሰናል አምስተኛ ተወዳዳሪያችን የመጀመሪያ ስራዋን ነው የምታቀርበው አበባ ከተማን ወደ መድረክ እሺ አባራችን አስተዋውቂን ስሜ አበባ ከተማ ወይም ደግሞ ኒፒ ይባላል ተወልጄ ያደኩት በናዝሬት ከተማ ውስጥ ነው የልጅነት ጊዜ ላይ ያው ከአራት ዓመቴ ጀምሮ ሙዚቃ ህይወት ውስጥ ማለት ነው በህፃንነት ጀምሮ ኢንተረስቴ ወደዛ ነበር የሚያመዝነው ነው ጫወታለሁ ብዙ ጊዜ ቤት ውስጥ በውሃ ጎማ አፍሬ ላይ አንዱን አንዱ ጆሬ ላይ ያደረኩኝ የራሴን ድምፅ ሰማ ነበረ ቤተሰቤ እኔን ድምፅ ያደንቃል ሆኖም ግን ወደ መንፈሳዊው ወደ መዝሙር እንድገባ እንጂ ዘመናዊውን ነገር እንዳረግ አበረታቱኝ ነበር ያ ነገር እኔ ሞር የተከለከልኩት ነገር ሞር በጣም ፍቅሩ እንዲያመዝንብኝ ሆኖ ኢቨን ከትምህርት ቤት በሚኒ ሚዲያ አልፎ አልፎ ከትምህርት ቤት ክላስ እየቀጣሁኝ ቤት ሰመምረ ወክማ ይሄን ነበር በጣም ማደንቀውና በጣም ማከብረው አንጋፋው አርቲስት ዶክተር ጥላሁን ገሰሰ እኔ
በሙያ ውስጥ ፍቅር እንዲኖረኝ ትንፋሽ አያያዝ ሃይ ፒች ኦቶ መስፈንን ከሱ ነው ማለት የቀሰምኩት። በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን። ጠዋት ከእንቅልፏ ተነስታ እስከ 9 ሰዓት ያረባት እሱ ነው። በቃ መስፈን፣ ግጥም መጽሐፍ፣ የወንዱንም የወንዶችን አሁ የጥላሁን ስትዘፍን ትገርምሻለች። ጥላሁን ገሰሰን ድምጿ በጣም የምትገርምሽ እሷ አትመስልሽም። ከመስታ በቃ እኔ በጣም የሚገርመኛል። ሌላ ሰው ነው የምትሆነው። ግጥም፣ ዜማ፣ ደራሲ ነኝ። የሙዚቃ መሳሪያ ኢንተረስቱ አለኝ። ድምፅ አላት፣ ደስ የሚል ድምፅ ነው። አሁን ባላት በጣም ጥሩ ደረጃ ብትደርስ ነው የምኞቴ ነው። ሙዚቃ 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 ሁሌም የምትኖር ከነፍሲ ትጠብቃ ሮ መሰረቲ የህይወት ያለቃ ነሽ አንቺ ሙዚቃ። የወደፊት ራይ ትልቅ አንጋፋ አርቲስት መሆን፣ ሙዚቀኛ መሆን። በስሬ ደግሞ እንደኔ ማለት ኢንተረስት ያላቸውን ሰዎች ሰብስቦ ጋይድ በማድረግ ወደ ጥሩ ደረጃ ወደ ተሻለ ደረጃ ማሻገር፣ ይሄ ነው አላማዬ። ማክበር ልማዷ ነው እናትና አባቷን በፍቅር ታጅቧል። እዩት ሰውነቷን፣ እዩት ሰውነቷን።
أبابا كتما بدم دسيلا لكاربش أجابابش زمبلش نبريغا باش جن أستافاشي بنسون راس أزافا فنش بدم دسيلا برشي كتي بيت نومش أشي أبابا በጣም ነው ኢነርጂሽ ደስ የሚለው ማለት ብዙ ሴቶች የሚያጥራን ኢነርጂ አንቺ ጋር አለ የብዙዎቻችን ድክመት በጣም እንደዚህ ገፍቶ የመጫወት ችግር አለብን ሴት ድምጻው ያለ እንደዚህ አይነት ነገር አይገኝም ማለት በጣም በኢነርጂ የሚጫወትና እሱን ነገርሽም በጣም ነው ወደድኩልሽ በጣም ጥሩ ነው የምትጫወቺው ኪ ግን ትንሽ ከፍ ቢል የበለጠ ሊያምር ይችላል ይሁን በያሰብኩ ለመሰለሽ በጣም ወፍራሙን ፓርት ብቻ ነው ድምጽሽን ያሰማሽን ልክ ሲወጣ ያለው ሚድል ሬጅስተር በጣም ቆንጆ ነው ሲሰማ ሚድል ሬጅስተር ላይ ያለው ድምጽሽ በጣም ነው የሚያምረው እና ሎሩ ላይ ያለው ግን ትንሽ የመድበስበስ ነገር ስላለው እንደው ትንሽ ከፍ ቢል ኖሮ ከዚህ የተሻለ ሊያምር ይችላል ይሁን በያስባለሁ እንደገና ሌላ ደግሞ ስጋት ምን አለ ቢመሰለሽ እንዲህ አይነት ከለር ብቻ ከሆነ የምትጫወቹ ቫራይቲ መፍጠር አትችምና እንትን ይሆንብሻል አቀራረብሽም ሞኖቶነስ ያረግብሻል እንዲህ ማይነት ከለር ከተጫወትሽ ወይ የሆኑ ነገሮችን ለክ ያደረክሽ ሆነ ብቻ ከለርሽ ለመቀየር የኔ ማይናይቷል ይሄ ገፋ ነው አይደል አይነት የሆነ ደሞ ለስላሳ እንደዛ አይነት ካልጨማመርሽበት ሞኖቶነስ ይሆንብሽና ምናልባት አሰልች ሊሆን ይችላል በያስባለሁ ግን ፐርፌክት ነው ትጮቹ ሌላ ነገርሽ ምንም የሪትም የፒች ምናም ችግር የለም ስለዚህ የድምጽ ከለር ቫራይቲ መፍጠር ላይ በትሰሪ በጣም አሪፍ ነው ብዬ አስባለሁ ስቴት መስጠት ምፈልገው አገባብሽ ላይ ነው ፐርፎርማንስም ይሁን እንደዛ አይነት ውድድርም ይሁን መረጋጋት አለብሽ መጀመሪያ አንቺ ማለት ነው አለበለዚያ ያሰብሽውን ነገር ለማቀረብ ለሰው ከባድ ነው የሚሆንብሽ ገብቶሻል አይደል አንድ እሱ ከዛ በኋላ ደግሞ ቆመሽ ልዘፍኝበት የፈለክሽበትን ቦታ ይወሰንሻል መሰለኝና እሱ አፌክት የሚያደርግሽ መሰለኝ ወይ ወስነሽ አንዴ ስሜት ውስጥ ገበያለሽ ከዛ አንዴ ትወጪ ትንሽ ለሆነች ነገር ትወጪና ትመለሻለሽ እሱ ፐርፎርማንስሽን አፌክት ያደርግብሻል ብዬ አምናለሁኝ ከዛ ደግሞ ካንገት በላይና ከሆድሽ ውስጥ ማውጣት ያለብሽን ድምጽ የትኛው ዜማ ላይ የቱጋ ማድረግ እንዳለብሽ መወሰን አለብሽ እነሱን ነገሮች በልምምድ ነው የምታመጫቸው አለበለዚያ ካንገት በላይ ድምጽ ማውጣት ያለብሽ ቦታ ላይ ከሆድሽ ካወጣሽ ማባከን ነው የሚሆንብሽ ምንም ትርጉም የለውም ላንቺ ማለት ነው ለምታቀርቢው ፐርፎርማንስ ስለዚህ እነዚህን የነገርኩሽን ነገሮች ለማስተካከል ትሞክሪ ከዛ ውጪ መስፈን ትችያለሽ ስሜት አለሽ ሁሉ ነገር አለሽ የምንም ችግር የለብሽም አመሰግናለሁ የመጀመሪያው ምራፍ የክፍል 3 6ኛ ተወዳዳሪያችን አየለ መቻል ስሜ አየለ መቻል እባላለሁ ወይ ደግሞ በመድረክ ስሜ አዩላላ ተወልጄ ያደኩት ወሊሶ ከተማ ነው ኤሌመንተሪ እስከ ቴክኒክና ሙያ ድረስ የተማርኩትም እዛ ወሊሶ ከተማ ነው ሃይ ስኩል ላይ እዛ ስንሰራ ለልምድ ልውውጥ ቤተሰመምሪያ ወሊሶ ቤተሰመምሪያ ይስተናል ድምጤን ሲሰሙ ምናምን እዛ የነበሩት አባላት እዛ እንድሰራ ግብዣ አደረጉልኝ ከዛ በዛው 2000 ዓመተ ምህረት ላይ 10ኛ ክፍል ነበርኩኝ ጀመርኩኝ ማለት ነው በጠርሷ ዘበኝ በከንፈር ሳደምኝ በጥፎቷ መሃል ሰውል ተጋደምኝ ነቃባሎ በትና በሸለምኝ لا لا دنيا سوى لا يفتح الماء لا لا دنيا سوى لا يفتح الماء ياو እኛ ጓደኞቹ በሙያ አስፈላጊ በሆኑ ነገሮች ሁሉ እየተጋገዝን ይሄንን ፕሮግራም ይሄንን ዝግጅት አሸናፊ እንዲሆን የበኩላችንን ድርሻ እየተወጣን እንገኛለን አሁንኛ በእድሜ በጣም ብዙ ነው የምንበልጠው የኛ ስንት ጊዜ ታናሽ ግን ከትልቁ ከትንሹ ከሚመስለው ጋር መስሎ መኖር የሚችል ልጅ ከማውቀው ከሁሉ አስበልጬ ሳነበው ውስጥሽን ገልጬ
ጥሩ ተፎካካሪ እንደሚሆንም ተስፋ አረጋለሁ። ከሙያተኞች የሚያገኛቸው ምክሮች እና አንዳንድ ኮሜንቶች ይበለጠ ይጠቅሙታላለሁ። ከየራሱ ከለር አለው በራሱ ከለር ሁሉንም ዘፈን ጨውት ይችላል አቅም ያለው ዘፋኝ ነው። የጥላውንን ሲያንጎራጉር በጣም ይምትል ይላል ተስፋዋለሁ ይመቻል። ማዲንጎን ይዘፍናል። ጎዳናው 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 መንገድ አንድም የሚተላ ያመጣል አንድም ይወደደ። ጎዳናው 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 መንገድ አንድም የሚተላ ያመጣል አንድም ይወደደ።
አሪፍ ነበር ቆንጆ ነው ያቀረብከው የሆነች ቦታ ላይ ብቻ ከሪትም ወጣ ብለ ተመልሰ ገብታል ታውቀዋል ከዛ ውጪ ያየውብህ ምንም ነገር የለም ደስ የሚል አቅርቦን ስለ ያቀረብከው በጣም አይለኛ ነስ ዘፈን ማለት ፓወር ይገርማል ደስ ይላል በጣም ቆንጆ ነገር ነው ያየውት ኢንጆይመንት ማለት ከራስ ጋር የምትጫወተው እኛንም እያጫወተን ነበር ምናም በጣም ደስ ይላል ደስ ብሎኛል ኮንፊደንስ እና በርታ ነው ምል ጥሩ ነገር ነው ያየውት እንዴ እሺ አየለ በጣም ጥሩ ጉልበት ነው ያለህ በጣም በደንብ ያለ ምንም ችግር ነው ድምጽህ የሚወጣል በጣም ጥሩ ነው ነፃነትህ በጣም አሪፍ ነው ግን በጣም ነፃ ስትሆን ደግሞ እንዴት ነው የሆነ ግዴለሽ ነገር እንዳይሆንብህ በቃ እሱ ላይ መጠንቀቅ ይኖርባል ጥሩ ነው አሪፍ ነው በርታ ጊዜ መለስ አድርገን የበዓል ለማዳችንን ብናጤ ነው ማዕዱን ለማሳመር ከሚደረግ ሽርጉድ ድምቀትን ከመክ ስለዚህ ቅዳሜ ነው ዳታለሁ እንዲው ሳያት አማላይት መስለኛለች አይ ደመናው ሄደ ዛሬ መድረካችን ሙሉ ነው ከግራም ከቀኝም እግዚአብሔርና ሰይጣን ይታረቁ ብዬ ሽምግልና አልቆምኩም የዛ ሰው ሁሉ አይን በሆነ ሜጋዋት ቢቀየር ያንድ መንደር መብራት እስቶፍ ምጣድን ጨምሮ ከበር ማድረግ እንደሚችል ነው አቤት ሳምኳኳ ማዘር ሌላ ሰው መስያት ሚካኤል የለም ማለት አጀብ አጀብ እንደዛ ነው የሚቆሩ ስታፋባጭ አጀብ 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 ሰባተኛው አቶዳዳሪያችን ላይ ደርሰናል ትግስት በስፋት እንኳን ደህና መጣሽ እሺ ራስሽን አስተዋውቂ አንደበት ይናፍቀኛል ሁለመና ድብቅን ይላል ባይኔ አብረን ሳለን ያሳለፍነው ልቤን ተስፋ እየሞላው ስሜት ትግስት በስፋት ይባላል የምኖረው ኮተቤ አካባቢ ነው ኮተቤ 02 አካባቢ ነው 12ኛ ክፍል በአሁኑ ነው እንትን ጨርስኩ ህፃን እያለሁ ጀምሮ አባቴ ብዙ ጊዜ እናቴን በመሰራበት ጊዜ ሙዚቃ ተከፍታለች ምንም አይነት ስራ በመሰራበት ጊዜ አባቴም እንደዛው እንድለማመድና ፍላጎት እንዲኖረኝ በደንብ ያበረታታኛል እና በዛ ነው ጀመርኩ if you happy and you know clap your hands ዝግጅቶች ሲኖሩ ምናምን ነገር እዛ ትምህርት ቤት ውስጥ ትጫወታለሁ ከዛ በተረፈ ያው ለጓደኞቼ ነው ብዙ ጊዜ የምጫወትላቸው እና ቤት ውስጥ ነው ለመመደኝ ነው የማደርገው ያረጋና ህመም ከሰው ሲሄድም ማለት ወክስ አድርገም ብዙ ጊዜ ስለምዘፍን ያው የተለያዩ ሰዎች ይሉኛል ለምን አትሞክሪም እንደዚህ አይነት ነገር ለምን እንደዚህ አታረጊም ይያሉ በደንብ ፍላጎቱን ደሞ ጭራሽ እነሱ ጨመርብኝ ማለት ነው ወሰነከል ላውድን በራ ያዝበት ቢርቅም ቅርበይ ነው አንተ ያለህበት ቃል ምጽናኛዬ ተስፋን ያሞላኝ እንዳልዘናጋ ተነስጂ ካለኝ አስብሃለው እወድሃለው ልቤ ላንተ ሁሌ ቦታ አለው ብዙ ጊዜ ሚዲያዎች ላይ እንደዚህ ወጥቼ አላቅም እንደዚህ ብዙ ቀረጻዎች ምናምን ነገር አድርጌ አላቅም እና ያው አሁን እየገባሁበት ነው በደንብ ራሴን
በደንብ ሃይ ከፍተኛ ቦታ ላይ እና የሙዚቃ ኢንዱስትሪውንም በጣም ባላዲስ ነገሮች ማጎልበት ፈልጋለሁ። የማዲካው ጥንስስን ጣላው ዶሮ ወጡ ሽታዊን አፍቃልን ካገርብ ሲወጡ እንኳን ጮማው ቀርቶ ሞክቶ ፍሬዳ እንጎቸ ወይገየነት ቤትም ጓጋ ترجمة نانسي قنقر.
ትግስት ጎበዝ ነሽ በጣም ጎበዝ ነሽ ስገምት ከዚህ በፊት ብዙ የሙዚቃ ልምድ የለሽም ምናልባት ይሄ የመጀመሪያሽ ነው ብዬ አስባለሁ ካልተሳሳትኩ ልክ ነኝ ስለዚህ ጎበዝ ሙዚቀኛ መሆን ትችያለሽ በደንብ በደንብ መሄድ ትችያለሽ ማንም ሰው ሲጀምር በዚህ ሌቭል አይጀምርም እንደውም ካንቺ ዝቅ ብለን ሁላ ነው የምንጀምረው ሲጀምር ጥሩ ነው ያለሽ አያያዝሽ በጣም ቆንጆ ነው የተወሰኑ ቴክኒኮች ብታዳብሪ ከዚህ በላይ አሁን እየተጫወትሻለሽ ሞር ሄድ ቮይስ ስለሆነ የሆነ ጉልበት የሚፈልግ ነገር ያደረድ ድምጽ ይፈልጋል እሱን ገና ፕራክቲስ አላረግሹ እሱ ላይ ብትሰሪ ጥሩ መጫወት ትችያለሽ ጆሮሽ ጥሩ ነው ዋናው ነገር ጆሮ ነው ጉሮሮ ቀስ እያለ ነው በልምምድ የሚመጣው እና ጥሩ ነው የምትጫወችው እንዳልኩሽ ግን የተለያየ ቮካል ኤክሰርሳይዞችን መስራት ይኖርብሻል የተለያየ ሬጅስተር ላይ ስትጫወች ጉልበት የሚፈልግ ላይ ጉልበት ወደ ላይ ቀጭን ድምጽ ስስ የሚፈልግ ላይ እንደሱ ያረክሽ ለመጫወት ኤክሰርሳይዝ ይፈልጋል እሺ ግን ጎበዝ ነሽ ተፈጥሮሽ በጣም አሪፍ ነው ትግስት እኔ እዚህ ቁጭ ብዬ አንቺ እየዘፈንሽ ማስበው ሩቅ ተስፋሽ ነው ማለት አልበም አውጥተሽ ዝነኛዋ ትግስትን ፈጥረሽ ነበር ሳስብ የነበረው ለምን ባንቺ እድሜ እኔ ራሴን እያየው ነበር ያው ገና ነኝ ብዙ ሰራለሁ ግን ባንቺ እድሜ ውስጥ የኛውን እድል አላገኘውም ነበር ቁሜ መስፈን ከባንዶሽ ጋር እንትኔ ማለት እድል አላገኘውም ነበርና ጎበዝ ነሽ ጎበዝ ድምጻይ ነሽ እርግጠኛ ነኝ አልበም ያላት ዝነኛዋ ትግስት ከዚህ ውድድር በኋላ ምን እንደማይ ተስፋ አደርጋለሁ በርቺ እናስፈራለን አይንሽን በጣም ጨፍነሽ ቆየሽ ከዛ ከገለጥሽም ቶሎ ነው የምትጨፍኙ ያለሽን ኦዲየንስ ማየት በጣም ይጠቅማል ለኔም እንዳንቺ ነኝ አለ ማየት ነው መርጠው ግን ማየት ደግሞ እየሰራሽ ያለውን ነገር ሰው ምን እንዲሰማው ያደረክሽ እንዳለ እንድታውቂ ይረዳሻል እሺ ሌላውን ሁሉንም ነግረውሻል ግን በጣም ጎበዝ ነሽ ስለመጣሽ እናመሰግናለን መልካም እድል አንድ ልጨምርልሽ እንትን ግን በራስ መተማመንሽን በደንብ ማጎልበት አለብሽ ማለት በዚህ ድምሽ ይሄን ያልመስራ ከቻልሽ በጣም ጎበዝ የምትሆኚ ልጅ ነሽ ስለዚህ መሳሳት መብትሽ ነው እና እሱን በደንብ ኬፕ ኢን ማይንድ እና በቃ ነፃ ሆነሽ ስሪሽ እንዳያችሁት ሁሉም ተወዳዳሪዎች የመጀመሪያ ስራቸውን አቀርበዋል ስለዚህ ወደ ቀጣይ ከመግባታ ቃል ልጨርስና ይችላልሳውቅና ከማን ጋር ይመጣው አንተ ምታቀርበው ነገር አለ እንዴ ስምንተኛ ተወዳዳሪ አንተ ነህ ማን ነው ስምን አብርሃም ባላል እኔ ከሁሉም ተወዳዳሪ ቤተሰቡን መጋበዝ ይችላል ብዬ ስላልኩኝ ምናልባት ከነሱ ካንዳቸው ጋር መተነው ብዬ ነው። አይ ስንት አመት ነው? 13 13 አመት። እርግጥ ውድድራችን ከ10 አመት በላይ ማንንም ሰው ማሳተፍ ይችላል ግን አልጠበቅኩም አንተ። እንዴት አያቸው ታዲያ ከተወዳዳሪዎች ጋር? አሪፍ ናቸው ሁሉ። ምንም ያስፈራ ነገር የለም። አዎ ምንም ያስፈራ ነገር የለም። አልጊታል ተወራዲዱ ሚኒሻል ዘላል ብሪዱ ጆፊ ወላ ፊኒና አብርሃም ሳንገጣው ባላለው የደም አዲስ ተወዳዳሪ ነኝ እድሜ 13 ነው የምማረው ውርቃውሪ ትምህርት ቤት የመጀመሪያ ደረጃ ሲሆን የ7ኛ ክፍል ተማሪ ነኝ ከዚህ በፊት ሌላ ውድድር ተወዳዳሪ አላውቅም ደም አዲስ የመጀመሪያ ውድድር ይረጋ አልደርስብሽ አልኩኛ እጅንብ ምናገለግለው ሚኒ ሚዲዮስ ነው እና ጧት መምጣት አለብን በጧት መተን እዛ ጋር የዜግነት ክብር ለማለት ባንዲራን ሰቅላለን መጀመሪያ ባንዲራውን እናስላለን ከዛ በኋላ ከጓደኞች ጋር በህብረት ሆነን በየቀኑ እየተቀያየርን የዜግነት ክብር እናያለን ሙዚቃ አስተማሪያችን በጣም ተበረታታን አስተማሪዎች አንዳንድ ቮካል እንሰራለን አብርሃም የተዘጋጀበት ያለው ደግሞ አዲስ ላይ የሚያቀርበው ነገር ተወዳዳሪ ሆኖ እንደሚቀርብ ታውቃላችሁ አይደለም? አዎ። ስለዚህ ሌሎቻችንም የሱን ፈለግ መከተል አለብን። በአንደኛው የለየታ ቀን 13 አመት እድሜ ያለው ልጅ ወደ መድረክ መጣ። የክቡር ዶክተር አርቲስት ራውን ገሰሰ ሙዚቃ ተጫወተ። በጣም የሚገርም ድምጽ ነው ያለው። ሁለተኛ ሙዚቃ ይኖርሃል የሚል ጥያቄ አቀረብኩለት አልነበረውም እና
ጥላሁን አለ መልሰ ስጠይቀው ጥላሁን ብቻ ነው ይችላል አለና ስጋት ፈጠረብን እዚህ ውድድር ላይ ቢያንስ አንድ ተወዳዳሪ ከ20 ያላነሰ ሙዚቃ ይጫወታልና ምሮ የሚሆነው ሄልች ተሰኑ የማኔጅመንት አባላት አላፊነቱ ወስደን ኮች እንዲደረግና ሌሎች የተለያዩ ሙዚቃዎችን እንዲያጠናና አድርጋለን አሉ። ከዛ ቤተሰቡም ሐላፊነት ወስዳለው አለ። በቀጣይ ጊዜ ግን አብርሃም ሲመጣ የተለየ ነገር ነው ያየነው። የዘምባባ ማርነሽ ወለላሽ የረጋ አልደርስብሽ አልኩና በጣም የሚያግዘኝ አዱሽ ይባላል። ከኔ በ9 አመት የሚመልጠኝ ወንድሜ ነው እና በጣም ያበረታታኛል። ቮካል ስንሰራ አውሬ ነው የሚሰራው። አብርሃም ለሙዚቃ ያለው ነገር በጣም እኛ ራሱ እንገረምበታለን። አጀማመሩም አመጣጡም የሚገርም ነው። የሚረዳበት ሙዚቃን የሚረዳበት መንገድ በጣም በሚገርም ሁኔታ ነው የሚረዳው። ዜማን በጣም የመረዳት እንትኑ በጣም ክህሎቱ ትልቅ ነው። በጣም የሚገርም ታለንት አለው። ሙዚቃ ሰምቶ ወዲያው ኢሚቴት ማድረግ ይችላል። ብዙ ጊዜ እንደውም ሳይጽፍ ነው የሚሰራው። ገና በ13 አመቱ እንደዚህ ከሆነ እንግዲህ ወደፊት ደግሞ ትልቅ አንድ የሙዚቃ ኢንዱስትሪ ላይ ተጽዕኖ ፈጣሪ አርቲስት ሙዚቀኛ ድምጻይ እንደሚሆን አምናለሁ።
በጣም ጎበዝ ዘፋኝ ነህ። በጣም ግን ነፃነት የለህም። ነፃነት ነፃ አልሆንክም። ተጨንቀሃል ነው። ነፃ ሆነ ነው ላንተ የሚሰማህ። የምሬን እኮ ነው። እሺ በጣም ጎበዝ ዘፋኝ ነህ። መልካም እድል። ከዚህ በኋላ ለምትወዳደሩትም ሆነ ላንተም ቢሆን መናገር የምፈልገው ከጀርባ ሆናችሁ ስታንጎራጉሩ በትክክል ሙዚቃው ይስማችሁ አይስማችሁ ማወቅ አልቻልኩምና ያስፈረሳ ከኪ ያስወጣችሁ ስለሆነ ምጀምሩም ከሆነ እዚህ ገብታችሁ ብትጀምሩ ውድድር ስለሆነ አፌክት እንዳያረጋችሁ በኋላ ውጤት ላይ ውስጥ ገብታችሁ ብትጀምሩ ጥሩ ነው ባይ ነኝ። ከጀርባ ከመጀመሩ እሺ ለሁሉም ነው ላንተ ብቻ ሳይሆን ከኋላ ስትገባ አንተን ኤክስፔክት አላረኩም ማለት ትልቅ ሰው ኤክስፔክት አድርጌ ነበር። እንዳንተ እድሜ ስንት ነው? እግዚአብሔር ያሳድግህ ነው። ሌላው ትርፍ ሐሳቦች ናቸው። ነቃበል እንጆይ አድርገው ናምን ትርፍ ናቸው። ዋናውን ይዘሃል አንተ። እግዚአብሔር ይባርክህ። አሜን። እሱ ያለችን ሐሳብ ደግሞ እንደዚህ ብለህ ጀምረህ እንዴ ነው የጨረስከውና አንዳንዴ ማይኩን በዚህ አርገ ደግሞ እንደዚህ አርገው። ተባረክ። እደግልኝ። 13 አመት ልጅ ይሄን የሚያክል ድምጽ ያወጣል ብሎ ማሰብ በጣም መገመት በጣም ከባድ ነው። የእውነት ለመናገር እጅግ በጣም ጉልበት ያለው ድምጽ ነው የምታወጣው እና በጣም ነው የደነቀኝ። ያሬድ እንዳለው ስትገባ ባንተ እድሜ አይነት ሰው አልጠበቅኩም። ምናልባት እዚህ ሙዚቃ ላይ በደም ማስተር አድርገህ ከሆነ ሌሎቹ ላይ እንደው ትደክም ይሆን አላውቅም። ግን በጣም ጥሩ ጥሩ ጉሮሮ ነው ያለ። ጆሮ ላይ ግን መስራት አለበት። የዚህ አመት እድሜ ልጅ እኮ መፍራት የለበትም። የምሬን ነው የምነግርህ። ነፍስ ሲታወቀ እንደሚፈራው አንተ መፍራት የለብህም። በቃ ማለት ነው ይሄን የሚያክል ታለንት ይዞ ሰው እንዴት ይፈራል? ስለዚህ አትፍራ በእናትህ። ነፃ ሆነህ በቃ እንደው ቪዲዮውን ታየዋለህ። እንዲህ ብለህ ጀመርክ፣ ሁለት እግር ዘው እንደረገጡ አልተንቀሳቀሱም። በራስህም ተሳቀቀው ስታየው ቪዲዮ እና ለቀቅበል ማለት ላስ ደንስ ይችላል። ግን ቢያንስ የሆነ ቦታ እንደው ደረስ መለስ ያርክ ፈታ ለማለት ሞክር። ጎበዝነ በርታ። ጆሮ ላይ ደግሞ በደም ማዳመጥ ላይ መስራት እሺ። አሪፍ ያነት ያሉን አስተያየት ትቀበላለህ አይደል? ስለዚህ ሁለተኛው ላይ አስተካክለን ምንም መፍራት የለም። እንግዲህ እንደተመለከታችሁት የመጀመሪያው ዙር የመጀመሪያ ሙዚቃቸውን 8 ሙዚቀኞች አቀርበዋል። አሁን ደግሞ ዳኞች አስተያየት ወደማይሰጡበት ሁለተኛው ክፍል ነው የምንሄደው። እስከዛ ድረስ መልእክቶችን ተከታትለን እንመለስ። መልካም ጊዜ። አደም ጋር ጨዋታ አሁን ተጀምሯል። ከስንት አመት በኋላ ተገናኘን? አንተ
ሰለከ ባጥንት ቆሞ ይሄን ያያየን ሰነፍ እንሆናለን ነው። ስለዚህ ራሳችን መስራት አለብን። ማንበብ አለማወቅን ይገልጻል። ከማማረር ማምረር ደግሞ እሷን ማየት ዜሮ ፊት ስርቆት አይት አይት ጠሎት አይት አይት መልስ ከይህን አትልቀቅ ካገርህ አትሂድ ቢገፉ እንኳን ቻለው ጨከን በልና ነገን ጠብቀው ሳራን ሜዳ ሽምብራ አላረሰው ብላችሁ ነገሩት ብላላከተሰው ሌላ ምን ትዝ ያለህ ነገር በእውነት ተሻፈጥ እና አታስቢሉኛል የሚል ሁለት ግጥም ድብሎች አሉ። የኢትዮጵያ ታሪክ በሚገባበት መንገድ የሆነ ታሪክ ከጻፍክ ኪነት ከጻፍክ አርት ከጻፍክ ቴዎድሮስ ሴንተር ሆነ አዴ ነባር ወዳጅነታችንን የሚያደምቅ ሩቅ የሚያመላክት አዲስ የመረጃ ፍሰት ቅርጽ ያበጀ በኢትዮጵያ የመልካም ምድር ከፍታ ልክ የታነጸ ሊደረስበት የማይችልን ከፍታ እንድንደርስበት የሚያስችለን ጥምረት የተወዳጀ በጋራ ለመብረር የአብሮነት ከፍታ ያደመቀው ድልድይ ሆኖ በማገልገል የበለጸገ ሀገር ለመገንባት ብርሃን በመሆን ያስተሳሰብ አድማስን ከፍ ለማድረግ ታስቦ የተቀመረ አዲሱ አርማችን በብዝሃነቷ በባህሏ በእሴቶቿና በህዝቦቿ የዘመናት ጥበብ ኢትዮጵያን ለማክበርና ለማንጸባረቅ የተሰናዳ ጉዟችን እንዳይገታ አረንጓዴ ብርሃን በማንጸባረቅ በአዲስ ገጽታ አዲስ ዋልታ አዲሱ አርማችን አሻራችንም ነው። አዲሱ ዋልታ ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ከመልእክቶች በኋላ ተመልሰናል። አሁን የምዕራፍ 1 ዙር 1 ክፍል 3 የመጀመሪያ ተወዳዳሪዎች የመጀመሪያ ስራቸውን አቅርበዋል። ሁለተኛ ስራቸውን የሚያቀርቡበት ሰዓት ላይ ደርሰናል። ሲያናድድ አስተያየት እኮ መስጠት አትችሉም። ሰላም አትችሉም ሁለተኛው ላይ። እንዴት ነበር የመጀመሪያ አቀራረባቸው? በጣም አሪፍ ነበር። ቆንጆ። ሁለተኛው ልክ እንደተለመደው እንደ ያሬድ አቀማመጥ ዘና ብላችሁ ማንን ነው መመርጠው ይያላችሁ? አስተያየት ቢያምራችሁ እንኳን ቁጥብ አድርጋችሁ ያዛችኋቸው ልጆች ይዛችሁ ለቀጣይ ምዕራፍ 2 እንዴት አዘጋጃችኋለሁ የሚለውን ሐሳብ መታሰቡበት ሰዓት ነው። ሁለት ሁለት ሙዚቀኞችን እጋብዛለሁ። መጀመሪያም እጋብዛቸው ሳባና ኤፍሬም ነው። የደሞ አዲስን ህግ ለማስተዋወስ ያክል በዚህኛውም ሳምንት 8 ተወዳዳሪዎች ተዘጋጅተዋል። እያንዳንዳቸው ሁለት ሁለት ሰው ይመርጣሉ። ሁለት ሰው እንጥላለን። በደሞ አዲስ ህግ ለመትረፍ የሚባል ህግ አለን። የዛሬ አትራፊያችን የሁለቱን ሳምንት ስለምናቅ እግቱ ነች የሳምንት አትራፊ። ስለዚህ 3 ሰው ይዛት ሄዳለች። ሁለት ሁለት ሰው ይዛሉ። አንድ ሰው እንጥላለን ማለት ነው። ስለዚህ ወደ ኤፍሬም እና ሳባ መራቻለሁ። የመጀመሪያ ስራውን የሚያቀርብልን ኤፍሬም ወደ መድረክ።
ودننجي اكسابير يخلوان قري شكي يرنديس لليش انشي لجرنديس لراكش اكرقر استايق بشين اباكش كنسلك
እንግዲህ ተመልካቾችን እንዳያችሁት ነው አስተያየት ለመስጠት የቋመጡ ይመስላሉ ዳኞቹ ግን በዚህ ዙር አይቻለም ምንም አስተያየት መስጠት አይቻለም እያከታተልኩኝ ሁለት ሁለት ሙዚቃ ልካለው አሁን ደሞ ሙባረክና ዶላርን በተከታታይ እንሰማቸዋለን መልካም እድል Mercuze manchi
ደስ ያልቸው በርሄ የፍቅርሽ በዘት ልቤ ውስጥ ገብቷል አበተነኝ አንጀቴ ባቶ እኔ ሱሰኛሽ ለሞጋግሰሽ እንደ እስኪ ለሌለሽ ሰማይ ሲታወስ ደመናው ሲነፍስ ብርሃን ሲደር ጨለመው ሲደር ጨረቃ በስድብ ባጌት ሲወጥሮ ድምፅሽ ይነስል የዘፈወቱ ሰማይ ሲታወስ ደመናው ሲነፍስ ብርሃን ሲደር ጨለመው ሲደር ጨረቃ
እንግዲህ እንዳያችሁት ለዳኞች ምንም ፋታ አንሰጣቸው የተወሰኑ መልእክቶችን ተከታትለን እንመለሳለን መልካም ቆይታ ለግቢ እዚ መዲናችን አዲስ አበባ ሲፈልጉ ወደ መድን ስሞ ዋይት ኤንጀልስ ፓላሲ ነው የተፈጠረው በትን ለሰው ልጅ መንፈስ ርካታ በሚሆን መልኩ አሰናድተናል አድንቀው የማይጠግቡት ድንቅ የሰርጋት መድን እኮ ሄሎ ቢንክ ዳሜ ነው ዳታለሁ እንዲው ሰዓት አማላይት መስለኛለች ዛሬ መድረካችን ሙሉ ነው ከግራም ከቀኝም እግዚአብሔርና ሰይጣን ይታረቁ ብዬ ሽምግልና አልቆንኩም የዛ ሰው ሁሉ አይን በሆነ ሜጋዋት ቢቀየር ያንድ መንደር መብራት ስቶቭ ምጣድን ጨምሮ ከበር ማድረግ እንደሚችል ነው እቤት ሳንጓጓ ማዘር ሌላ ሰው መስያት ሚካኤል የለም ማለት አጀብ አጀብ እንደዛ ነው የሚሉት አልስታፋባቸው አጀብ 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 ከመልእክቶች ተመልሰናል አሁን ደግሞ በቀጥታ አበባና አየለን እናስገባለን ዳኞች ምንም ሰዓት መምረጫ ሰዓት እስኪጠባቸው ድረስ ፋታን ሰጣቸው በተከታታይ ይገባሉ አበባና አየለ ወደና ሰው ርቆኛል ትናይ አንተ ሳስብ ሳስባል ጋይ
فكر من عباسة بني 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 مولد من عباسة بني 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 انقلت من لرائر اتوت من لرائر فكر شباس يتكواز كرمي ተመለከታችሁት መድረኩ ሞቅ እንዳለ ነው የቡድን ሐላፊዎችስ አንድ ማስተያየት መስጠት አልቻለም አንቆ ይዟቸዋል ሁለት ሰው ብቻ ነው ይቀርረ በተከታታይ ሁለቱንም እናስገባለን ትግስትንና አብርሃም ትግስትና አብርሃም መልካም እድል አሁንም ልንጨፍር ነው Come on, let's go.
Gracias.
ولتوي برها ما توي من جهه كم فرام مر ولا لا انت اللي جمال اللي تلا عينو يدوك ما فري طاوقندو بربري ساقوي وان زبابا تكين عليش دوبا واي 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 هاي بريها ما توي من جهه كم فروا مر ولا لا كل جمال اللي تلا زروا انفل قالوا وسجار باتالو ليت كنت بقالو اقوارو تقلا تالو عينو اي دوب ما فري بتاوك نو بربري ساقو ايوان ساببا تكنع ليش توبا باي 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 ቅዳሜን ወዳታለሁ እንዲው ሳያት አማላይት መስለኛለች አይ ደመናውም ሄደ ዛሬ መድረካችን ሙሉ ነው ከግራም ከቀኝም እግዚአብሔርና ሰይጣን ይታረቁ ብዬ ሽምግልና አልቆምኩም የዛ ሰው ሁሉ አይን በሆነ ሜጋዋት ቢቀየር ያንድ መንደር መብራት ስቶቭ ምጣድን ጨምሮ ከበር ማድረግ እንደሚችል ነው እቤት ሳምኳኳ ማዘር ሌላ ሰው መስያት ሚካኤል የለም አለች አጀብ አጀብ እንደዛ ነው የሚሉት አሉስ ታፋባጭ አጀብ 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 እረፍት ያጣች ዓለም ውስጥ ነን ትልቁ የኢትዮጵያውን ዘዮነው ኦሞ ዛ ባለ መገኘት ይብዙ ነገር አረው ሐሳብ ላይ መርሃ ግብራችን ኢትዮጵያ ያን ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ
እንግዲህ ተመልካቾቻችን እንደ ተከታተላችሁት ሞቅ ያሉ ስራዎችን አቀርበውልናል ይህ ደሞ አዲስ ነው አሁን የመጨረሻ ሰዓታችን ላይ ደርሰናል የቡድን ሐላፊዎች የራሳቸውን ሰዓት የሚመርጡባት ሰዓት የዛሬ አትራፊያችን እግቱ ነች ስለዚህ የመጀመሪያውን ምርጫ ምን ሰጠው ለሷ ነው እግቱ እንዴት ነሽ ሰላም ሰፈሩ ደና አጤሬራ ተመለመሉ ደስ ልትጠቀሚ ነው አዎ እስቲ እንጀምራ ለም ጀመረው ከሳባ ነስቲ ሳባ እዚ እሺ ሳባን ምን ሌላ ሰው ማን እሺ ያሬድስ ያ ብኖርበት ደስ ይለኛል ግን ከንም ችግሬን አይ ሌላ መርጣለሁ ችግሬን እሺ እሺ ለምን ሳባን ነው ምርጥናት ማለት ምንም ጥያቄና መልስ የለውም ሁሉም ጎበዞች ናቸው ዞሮ ዞሮ አንድ አይነትም መሆን የለበትም ማደል ከለራቸው ምን ወስዳቸው ለዛ ቢያስበይ ነው ግን ሁሉም ጎበዞች ናቸው እኔ ችግር የለውም ማናቸውም ቢሆኑ ግን ሳባ ደስ ተላልች አሪፍ ነው እንግዲህ ስለምን ሳባ ነው ማለትሽ ኪውስት ትቆያለች ከኪ አትወጣም እሺ ለታችሁ እንግዲህ መምረጥ መብታችሁ ተነፍጓል ለኔ ልሰጠይ ነው መጫረት ትችላለህ ድብድቡ ይከብድ ብዙ ጊዜ ይደባደቡኛልና ስለዚህ እሷ ቃል ከገባችልኝ መርጣታለሁ ካንተ ጋር ነኝ ካለች ሳባ የመምረጥ መብት እሺ ተጠብቅ ከሶስቱ አንዱ ለአንድ ምርጫ ልስጣችሁ ምናልባት ለሳባ የተሻለ ነገር ከኔ ጋር እንደዚህ ብንሰራ የምትሏት ነገር ካለ ልንገር እድል ልስጣችሁ እግቱ ንገሪ እናንተ ከኔ ጋር ብላችሁ መስጠት ትችላላችሁ የተሻለው ከኔ ጋር ብትሆኚ እንዲ እንሰራለን የምትሉት ነገር ካለ የሺፕ ካለ መናገር ትችላላችሁ ከዛ እሷ ለመምረጥ እንዲቀላት ማለት ሳባ እኔ የመረጥኩሽ ለምን እንደሆነ ታውቂያለሽ ሁለቱንም ትጮቻለሽ ማለት ዲያቶኒኩንም ፔንታቶኒኩንም ስለዚህ ሊያረግሽ የሚፈልገው ሰው እንደፈለገ ሊያረግሽ ይችላል ብዬ አስባለሁ ስለዚህ አሁን ምንም አይነት ሙዚቃ ተመርጦ ቢሰጥሽ ትንሽዬ ጋይዳንስ ብቻ እንጂ ጥሩ ነው ያለሽውና ከኔ ጋር ብትሆኝ ነው የሚያዋጣሽ እግቱ እኔም ልደልል መብትሽ የተጠበቀ ነው እንስቃለን እንጫወታለን ጥሩ ጊዜ እናሳልፋለን ለማሸነፍ ብቻ ሳይሆን ለውቀት እንሰራለን ጥሩ ጊዜ እናሳልፋለን ምርጫ አንቺ ሰምተሻል ሁለቱን ስለዚህ ምርጫ አንቺ ነው በጣም ነው የደነገጥኩት እግዚአብሔር ስለምረጣችሁ በጣም ነው የማመሰግነው ግን ያሬድም አለበታ ጁስት ልታስገርሚኝ እንዴ? ምንም ሳላወራ ማለት ስለዚህ ያሬድ ነው የመረጠው አዳንስ ዝም ብሎ እናንተ ስታወሩሱ ባይ ይላ አይደለም እኔ ገረመኝ በጣም ወሬ ምናምን ሳይወራ ምንም ነገር ታይናገር አላወራም ካምባይ ተባረክ እንደልልም በቃ ሳባ የቡድን አለቃሽ ያሬድ ነው ስለዚህ አንቺ በክብር ወደ ቦታሽ እንሸኛለን ሸኙአት ሳባ ባንቺ አትራፊቀን ላይ ያሬድ ስለያዘ አንድ ሰው መልሽ አንቺ ጋር ነው በመጣው አሁንም ምርጫ አለሽ ፈራውኮ ሌላ ሰው ደግሞ እንዳይመርጡ ፈራው እሺ አብርሃም ናዚር አብርሃምን እሚል ሌላ ሰው መብቱ ይተበከ ነው አብርሃምን የያዘ ሰው ካለ መብቱ የተጠበቀ መብትሽ ነው በጣም ነው የፈለገችው ነው አይ እየጠበኩ እየጠበኳችሁ ነው ብዬ ነው
كذي وانا عند الفرارو ثورا داريو شو نان تناش؟ يس يمش أي بار ياريدم يس دال باش. هلا بتعم بزومر تزافني من هذا الصدق. ما مكاكري فكرة. أنت؟ ما نولي لابرامنيل. بنت عنا توسات. فكرة شو؟ لا يدبر. أني إن أنت ومبر ليبون بتش كراش على الجواب بزم. عندي ثورا داري رنون. على الجواب بزم من ما ينتقبش. أونو لما ترشح زي سال زعاو أونو كابرام غاسا بيلوسو من ناقش. إيشي؟ غاسا من. Oh my God. أبوس عنديتنا. الفرام بلايا وكسجر. كيو لاونه خلاص توم لي تالو نو بانتا بوداي. أنت دموي ممرت مبتي تتبك أناو. لتأيك أشوم تفلق أو نقدر كلمة تأيك تشلال. كولا تاندون. ممرت مبتنا يشي obviously مرات شن داتلين كام بوالا رشن عبرشن ودا بوتال شيني من المارا قاية شن انا ميسوان داري أطرافي عن شيء ليش؟ بانشي كان ولا سوته كماش؟ تزدي للبتاف. بس وستني أوكن كتك كماش قد ليش؟ مني ما مكش على دراش ولا كش وش؟ كيف الرادكو؟ آه. أونو مدلو عن شنو؟ مرج. ኤፍሬም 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 ና ይትዘረጋ ነው ጀል የሚገርመው እኔ አንድ መብቶች አሉኝ እዚህ ጋር መጀመሪያ በመርጫ ከሌ ጀምር ልክ እንዳልኩት ሁሉ አሁን ምንም ማንንም ሳይቀናቀንሽ ቀጥታ ነው ኤፍሬም ነው ተስሉ ሁለቱም አንድ አንድ ሰው ስለያዙ ካለ ግን ወረቀታቹ ላይ ካለ ግን አንድ ምርጫ ላይ ስለዚህ ሐሳብ እንድሰጡ ማድረግ ይችላል ሐሳብ ልስተው እንጂ ያው ችግር እሺ አሁን እኔ ከመረጥኳቸው አምስት ልጆቼ ኤፍሬምን የሚመስል ቃና ያላቸው ልጆች የሉኝም ነበርና ኤፍሬምን ልክ በዛ በሀገር ልብሱ አምሮ ሳየው ዊሽ አርጌው ነበር ወስደዋለች ግን በጣም ነው ወደድኩ ይሄን ልነግርህ ፈልጌው እሺ የምትነግሪው ነገር ካለ አይ በጣም ጎበዝ ነው በጣም በጣም ጎበዝ ነው ትልቅ ደረጃ መድረስ ትችላለህ በያስባለሁ ጠንክረህ ብቻ መስራት ነው የሚጠበቅብህ ኤፍሬምስ የምትናገረው ነገር አለ ምንም ነገር መናገር ይችላል አይ ምንም መናገር የለኝም ምናሽ ቃል ያጥረቂያል በጣም ነው ማመሰግናችሁ ሁላችሁም ኤፍሬም ምንም መሰግናለ ወደ ቦታሽ ነው ሶስታችሁም አንድ አንድ ሰው ይዛችኋል እኔ ሁለት ይሁን የዛሬ አትራፊ አሁንም አንቺ ስለሆንሽ አሁንም የሚጀምረው ከአንድ ሳይድ ሁለት ሁለተኛውን ሰዋችሁን ማለት ቆይ ቆይ እኔ አሁን እኔ ልምረት ወብል ስጥ አረ ስጣት ነው የምታንፈስልበል ልቤ ተጨነቀ ስለዚህ አሁንም መሰጥሽ እንድል ስለማልሰጥሽ የሽ ትጀምራለሽ እሺ ትግስት ትግስት ነይ ሁለት ሁለተኛ ሰዋችሁን እየመረጣችሁ ነው የሺ ትግስትን መርጣለች እናንተ ደብተር ላይ ስጥዩ ግቱ አረ ያ ርግስ አንተ ደብተር ላይ አረ በነሳነ አንደች ግን ነው አንተ በፍቅር እንዲለህ ደግሞ አሁንም ልትመረጥ ለምን መረጥሻት በምን እንደመረጥሻት ብትነግራት ብዙ ተስፋ ይኖርሻል ብዬ ስለገመትኩኝ ነው ስለዚህ አብረን ብንሰራ ደስ ይለኛል አደራ ወደዛ ዘንበል እንዳትይ እ? የመረጥሽበትን መንገድ ንገሪያት ካለበለዚያ ምርጫዋ ላይ እነስ ለመናገር ፐርፎርማንሶቿ ላይ ይውጣ ቢባል የሚወጣለት ነገር አለ ግን ፌሽ እንዳለችው ልጅ ስለሆነች ለማስተካከል መስመር ለማያዝ አትሊስት ባናሸንፍ እንኳን የሆነ መስመር ግን ላሲዝ ይችላልው አንቺን ብያት አምናለሁ ተግስ ሁለቱም ነገሮች አለም እንደመረጥሽ አሁን መምረጥ ያንቺ መብት ነው መናገር የምትፈልጊው ነገር ካለ ማይክ
በቅድሚያ እንገራጭ መናገር የምፈልገው ነገር የለም ግን ያሺ ይግስት ወደ ቦታሽ ሰው እንሻለው ያሺ ሁለት ያሬድ አንድ እግቱ አንድ ምን አሳቀ አለመመረጤ ነው የሚያስቀው በቀጣ ነው ነው ምን እንደው ያሬድ ያንተ ብቻ እኔ ሁላችሁም በጣም ደስ ትላላችሁ የተሰጠኝ እድል አንድ እድል ነው እስካሁን የቀደሙ መርጬ ሳይሆን ተመርጬ ነውና ፈታኝ ነው እኔ ሙባረክ ከኔ ጋር ብትሆን ደስ ይለኛል ሙባረክ ሙባረክን ምትሏል እግቱ የሽስ ለፕተርስ ላይ አለ ሞላው እኮ ማለት አትሁሉም ግን ተሰጠኛል እንደ ሶስተኛ አይደል የለሽ አይ ምን ነው በሱ ምርጫ ላይ ሶስተኛ ድምጽ ሳይሆን ሐሳብ ካለ ደብተርሽ ላይ መኖሩን ማወቅ ልክ ነው እነት ለምናገር ምጥለው አንድም የለኝም ማለት በመርጫ ደረጃ ምንም በችሎታ ደረጃ ምንም ጥያቄና መልስ የለውም እዚህ ውስጥ ለሁሉም ተወዳዳሪ አዎ ስምንቱም በጣም ተፈጥሯቸው በቃ ብቁ አድርጎ የፈጠራቸው ናቸው አንዳንድ ቴክኒካል የተለያየ ነገር ሊኖር ይችላል ለታዊ ፐርፎርማንስም እንዳለ ሆኖ ማለት ነው ስለዚህ ከሁለት በላይ እድል ስለሌለኝ ነው እንጂ እኔ ሙባረክ ቢሆን ከኔ ጋር ደስተኛ ነበርኩ ይቻላል መምረጣችሁ ሐሳብ መስጠት ነው የምትዩ ያንቺ ጨርሰሽ እንዴንቺ ሁለት መርጠሽ አዎ ቆይ አይ ላንተ ሐሳብ ልስጥ ሙባረክ በጣም አሪፍ ነው የምትሰራው በነገራችን ላይ ያንተ ከለርህ በጣም ዩኒክ ነው ማለት የሰዎችን በፍጹም ባታስመስል ነው የሚሻለው የራስን ከለር ለማስመሰል ብለህ አታስጨንቅ ጉሮሮህን አንተ ፍንትው ብሎ ሊሰማ የሚችል ድምጽ አለ ስለዚህ እሱን በደንብ ብትሰራ እኔ ከዚህ በላይ ማየት ይችላል ብዬ አስባለሁ ስለዚህ ሙባረክ ያንተ መብት ነው ያሬድም እግቱም ሁለቱም አይናቸው ነው ያስተ ነገር ግን ለምረጣችን ያመሰግን አመሰግናለሁ ሙባረክ እንደድሎ ነው መስመሩ አንቺ ጋር ነው የሚደርሰው ይመጣውና አለቁ አሁን እኮ ምርጫ ስለሌላቸው ነው የሚመጡት እንጂ ዴው አንድ ሁለት ሶስት አራት አለን እኮ አንድ ምርጫ አለ አራት አለን እኮ ገና አራት አንድ ምርጫ በነጻነት አለሽ አይ ነው እስቲ ደብተርሽ ነው ከዛ ደሞ በማትረፉስ እሺ ዶላር እሺ አስሬ ሳሳት ኳ አንዴ ድርሃም ስላት አንዴ ዩሮ ስላት እሺ ሐሳብ አለ በዶላር ላይ ሌላ የዶላር ዋጋ ከድሬዳዋ ነው የመጣሽዋ አኮራሻቸው እንጂ ጎበዝ በጣም ነፃነትሽ በጣም አሪፍ ነው በነገራችን ላይ ካንቺ በጣም ብዙዎቹ የሚወስዱት ጥሩ ድምጽም ኖሯቸው ግን ካንቺ ትንሽ የመውሰድ ያለባቸው የማስበው የመድረክ ነፃነትሽ ነው እሱም በደንብ ይዘሽ መቀጠል አለብሽ እስከመጨረሻው ዶላርስ ምትናገሪው ነገር አለ የውድና ለቀስ ግቱነች ምትነግሪያት ነገር ካለ ቀጥተ ሰጥሽ አመሰግናለሁ በጣም ግን እኔ ገና ከዚህ ስመጣ ማለት ነው አስቤ ነበረው ስኮዳዳሪ ላይ እንደዚህ ምርጫ ውስጥ ከገባ ሶስቱም ከመረጡኝ ግቱን እንደምመርጥ አምኜ ነበር የመጣሁት መጀመሪያ አንቺን በመርጥ ኖሩት የሁሉ ውርደት እና ቀሌ ስለመረጥሽ በጣም አመሰግናለሁ ነኝ ማሙ ተገናለኝ ይሰብነ ማለ ወደ ወንበርሽ ለመትረፍ ላይ ነው ያለ ነው ያው እንደ ተለመደው እንደ ሁሉም ሳምንት እቺ የመጨረሻው ሰዓት ለመትረፍ ላይ ስንደርስ ሁላችንም ጋር ደስ የሚል ስሜት
አይኖርም። እንደዚህ አብረን ቆይተን ይሄን ሁሉ ሰዓት አሳልፈን ሁለት ሰው ሳይሆን አንድ ሰው ምን ጥልበት ሰዓት ነው ማን እንደሚለየን አናቅም። ስለዚህ ሁለቱንም በየተራ አዳምጠን እንመለሳለን። ካበባ ጀምራለሁ። መልካም ቆይታ። ወደርኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ እኔ የምወደው መች በቅጡ ያውቀኝ ለእኔ ግን ያለሱ ሰው ያለም አይመስለኝ ህመም ሆነብኝ እያደር ጸናብኝ ሌላ በሽታ አይደል እሱ ነው ያመመኝ ፍቅሩን መሸከም አቃተኝ ከበደኝ አሁንስ ፈራሁኝ ሲቆይ እንዳይገለኝ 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 ልኑርበት እንዳይገለኝ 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 ለምን ልሙት ያወቁ ይመስል ድብቁን ህመሜን ጎብኙ በረከተን ጠያቂው ሰሞኑን ጠያቂውን በዛ ሰውን ላፋጠጠኝ ምን ብዬ ልመልስ እኔ ምን አፋለይ ውስጥ ውስጡን ተቃተልኩ አረርኩኝ ደበንኩኝ የዚህ ሰውስ ፍቅር ሲቆይ እንዳይገለኝ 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 ልኑርበት እንዳይገለኝ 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 ለምን ልሙት ለምን እንዳይገለኝ አልሞትብኝ እንዳትገለኝ እንዳይገለኝ። ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ አንቺ አለሽኝ ብዬ ለሁሉም ሰውራ በእንባ ተለያየን ለእንባዬ ቦይ ልስራ ትዝ አይልሽሞይ አቅፈሽኝ ያ ጨዋታና ሳቅ እየደባበሽኝ በዚያ ደስታ ምትክ እንባ ፈረድሽበት
አረምን ተሰማሽ ምን ይላል ያንቺ እንጂ ደስ ይልሽ ሆኖይ ባንቺ የተነሳ ህይወት ስትመረኝ ስጠቁር ስከሳ ለምባዬ ቦይ ልስራ ያርሰው ደረቴን ቢወጣልኝ እንኳን ቢያስታግስ ናፍቆቴ ሰማችሁ? ከባድ ነው። የዛሬ አትራፊ አግቱ ብትሆንም ከዛው በፊት ግን ለከኔ የተሰማኝ አይነት ስሜት እናንተ ጋርም ካለ የሁለታችሁን መስማት ፈለኩና ያሬድ ካንተ ልጀምር። የሷ አድል ያንተ ቢሆን ከማንን ታተርፍ ነበር? ሁለታችሁም ለራሳችሁ አጭብጡ። ግን አንድ ሰው መምረጥ ግዴታ ነው። በጣም ነው የምትችሉት። ለሁለቱም መናገር ብፈልገው ይሄ መጀመሪያችሁ እንጂ መጨረሻችሁ አይደለም። ሌላ ነገር የመምረጥ አቅሙም የለኝም በእናንተ ውስጥኝ ማለት ትችላላችሁ። ማወቅ ያለባችሁ እንደምትችሉ ነው። ሁሉንም ጊዜ ነው የሚፈታው። ግራምንም ልላችሁ አልችልም። ጎበዞች ናችሁ። አበባም አየለም በጣም ጎበዝ ናችሁ። ትችላላችሁ ከልቤ። እኔ አልመርጥም። አንዴ ልጫነ ግዴታ ነው። አይ ለመሰለ እሷን ሳይዳ ሶስዳታለሁ። አንደኛ ለሷም እንዲረዳት ነው። ይሄ ሁላችሁም ጋር ከዚህ ፍ እንዳደረግነው ለሷም እንዲያግዛት ነውና ይሄ አይደል አጣብቂኝ። አሁን ለሁላችንም የተሰማችሁ እኔ ተሰማኝ እንደተሰማችሁ ስለገባኝ ነው የጠየኩት። ሁለቱ በቃ የግድ አትርፍ ብትባል ማንን ታተርፍ? እኔ ግዴ ላይ ግዴን መርጫለሁ። እኔ ለፈይ ሶድ ለመለስ አስብና እሺ እስቲ ወዳንቺ ልም ከባድ ነው ማለት ሁለት ከሚችሉ ሰዎች ነው። አንድ ማይችል አንድ የሚችል ቢሆን በቀላሉ መለየት ይችላል። ችግሩ ሁለት የሚችሉ ስለሆኑ እሱ ነው ከባድ ያደረገው። አሁን ለምሳሌ በዚህኛው ፐርፎርማንስ ማንንም ከማንንም እንደዚህ ሚዛን ላይ ቢቀመጥ እንዲህ ነው የሚሆነው። እኔ ሆነ ታጠልና አርጋው ታውን እንጂ ሌላ መፍትሄ የለኝም። ሁለታችሁም ጋር ይሄ ስሜት ነው ያለው? አዎ የባለመብቷን ስሜት ከሰማን በኋላ የሆነ ነገር የሚያስደርገን ከሆነ መልሰን ስናወራ እስቲ እግቱ እንዲያግዙሽ ሞክሬ ነበር። እሺ እኔ የመጀመሪያ ዘፈን ምርጫሽ እንደ ውድድር ነው ማየው። በጉብዝና ጎበዝ ናችሁ ሁለታችሁም። ግን የመጀመሪያ ዘፈን የተወዳደርሽበት አንቺን ይመጥናል ብዬ አላይ። ዛሬ አንቺን ደሞ ማየው ወይም እሱን ማየው በዛሬው ውድድር ነው እንጂ ወደፊት ቢሰሩ ምን ይሆናል የሚለውን ብዬ አይደለም ማየት የምችለው። እዚህ ጋር በትክክል መምረጥ ያለብኝም እና በመጀመሪያው ዘመን ውድድርሽ ነበሩ በዝርዝር ነግሬሽ ነበር እኔ ራሱ። ከዛ ሁለተኛው ፐርፎርማንስሽ ላይ በጣም የሚገርም ነበር ኮምፕሊትሊ ሌላ ማለት ነው። ከዛ አሁንም ደሞ ለመትረፌ ተወዳደርሽው ላይ ቆንጆ ነበር። አንተ ደግሞ ምንም ስተት የለብህም ሙሉን ቆንጆ ነው የሰራው። አንተ ላይ አጥቼ የነበረው ስሜት ነበር። አሁን የመጨረሻው ለመትረፍ ውድድርህ ላይ ግን ሶስተኛው ዘፈን ላይ ደግሞ ሁሉንም ለዛም ጥተህ ነው ያስቀመጥከው። ስለዚህ አሁን ደግሞ ምፈትነው በዚህ መጨረሻ ላይ ባለው ውድድር ነው። ስለዚህ በጣም ከይቅርታ ጋር መምረጥ ብቻ ስላለብኝ አየለን ነው መርጠው ማለት ምንም ማድረግ አንችልም። በዚህ ሶስተኛ ሰው ይዘሽ የሜድ ግዴታ ነው። ሁለት ሰው አልሰጥሽም አልችልም። አበባን ጥያቄ መጠየቅ ይችላል? አዎ። አዲስ አበባ ነው የምትኖረው? አዳማ ከተማ። እኔ መንገር የምፈልገው ለማጽናናት ምናምን አይደለም። ጎበዝ ታለንትድ ሰው ነሽ አቅም አለሽ። ያንን ነው ማወቅ ያለብሽ። ይሄ አንድ ነው በቃ ሌላ ምንም አይደለም። እንወድሻለን
غوبز اقمالش راسو يتقرصون ستايو ماننتشين تايوالش ليلا منم مالتو يكبدان تشيالش لني امسكر انغدي تملقاچوچاچن اندياچو تونال وددرو بزينياو كفل ايله لمترف لا يدرسو ترفوال አበባ የዚህ ውድድራችን ሰናባች ሆናለች። አዎ እሺ እሺ የላንተንም እንኳን ደስ አለ። እየተሰማህ ነገር በጣም ልብ አንጠልጣይ ነው ማለት እግዚአብሔር ይመስገን ነው ማለት እምወዶ በመጨረሻውም ሰዓት ቢሆን ከውድድሩ አለ መቅረቴ በጣም ልቤን ይሞላል። በጣም የሚያስደስተኝ ነገር ነው። በግቱ በኩል እንድመረጥ ያደረገኝ እግዚአብሔር ነው። እግዚአብሔር ይመስገን። ይህ ደሞ አዲስ ነው። በቀጣዩ ዙር ሁለት ላይ እያንዳንዳቸው የቡድን አላፊዎች እየወሰዷቸው ልጆች በራሳቸው መንገድ ለውድድርና ለሽልማት ያበቁኛል ባሉበት መስመር አንጸው ይዘዋቸው ይመጣሉ። በቀጣይ ዙር ሁለት ላይ እዚህ መድረክ ላይ ተጨማሪ የተለዩ ትዕይንቶችም አብረው ይካተቱበታል። ይህ ደሞ አዲስ ነው። የተጋጀ የሚቀርብላችሁ በአዲስ ዋልታ ቴሌቪዥን ከዚህ ሆኜ ፕሮግራሙን የምመራው እኔ እንግዳዘው ሀብቴ ነኝ። እናመሰግናለን። መልካም ሳምንት። ነበር ወዳጅነታችንን የሚያደምቅ ሩቅ የሚያመላክት